ሰላም ጤና ይስጥልኝ ውድ ጓደኞቼ እንዴት ናችሁ? ዮናስ ነኝ ከጆኒ መልቲፕል ሶሉሽንስ። እንኳን ደህና መጣችሁ ወደ እኔ የዩቲዩብ ቻናል። አዲስ የሆናችሁ ልጆች ካላችሁ ምናልባት የዩቲዩብ ቻናል አለኝ። የዩቲዩብ ቻናል ጋር ገብታችሁ ልክ እንደዚህ የመጀመሪያውን ታገኙታላችሁ። የመጀመሪያውን ልክ እንዳገኛችሁት ይሄ ነው የኔ ይችን ሰብስክራይብ የምትለዋን ንኳትና ከዛ የደውል ምልክቷን ንኳት። እኔ ቪዲዮ በመለቅበት ጊዜ ቀድሞ ይደርሳችኋል ማለት ልክ እንደ ዛሬ አይነት ቪዲዮ ማለት ነው። እሺ የዛሬው አፕሊኬሽን የሚገርም ነው በእውነት እናም ደግሞ አዲስ ከሆናችሁ ሌሎች ቪዲዮዎች እንድታዩ ጋብዛችኋለሁ። ሁሎችም ይጠቅማችኋል ብዬ አስባለሁ። ስለዚህ ነገ የሚገርም አፕሊኬሽን አሳያችኋለሁ ብያለሁ። ለዛሬ ግን ይችን እዩ ብዬ ነው። የዛሬው አፕሊኬሽን አላርማችንን በሙዚቃ በፈለግነው በዩቲዩብ ሙዚቃ የሚያደርግልን ነው አፕሊኬሽን ነው። እሺ እንሂድ። ፕሌይ ስቶር ጋር እንገባና ፕሌይ ስቶር ጋር የሚሰራላችሁ ልጆች ማለት ነው እዚህ ጋር ስፖት ኦን አላርም ዩቲዩብ ብላችሁ ሰርች ስታደርጉ እዚህ ጋር ይመጣላችኋል ማለት ነው። ስፖት ኦን አላርም ዩቲዩብ ብላችሁ ስታደርጉ የመጀመሪያው አፕሊኬሽን ይመጣላችኋል ማለት ነው። ከዛ ኢንስቶል ታደርጉታላችሁ። ሊንኩ ከዲስክሪፕሽን ቦክስ ጋር አለላችሁ። እንዲሁም ፕሌይ ስቶር በተለያየ ችግር ለማይሰራላችሁ ልጆችም ከዲስክሪፕሽን ከፕሌይ ስቶር ውጭ አድርጌላችኋለሁ። ከዛ ዳውንሎድ ማድረግ ትችላላችሁ። ከዚህ በኋላ ከፕሌይ ስቶር እምቢ ካላችሁም ከኢንተርኔት ውጭ ከፕሌይ ስቶር ውጭ ዳውንሎድ የሚያደርጉ ለቅላችኋለሁ ማለት ነው። ኢንስቶል አድርጎ እንደጨረሰ እንከፍተዋለን። ከዛ እዚህ ጋር ፕላስ የምትል ትመጣልናለች። የመደመር ምልክቷን እንነካትና እዚህ ጋር ሰዓት ያመጣልናል። ልክ ሰዓት ሲያመጣልን የምንፈልገውን ሰዓት እንቀጥረዋለን። አሁን ለእናንተ ለማሳየት አሁን 11 ሰዓት ከ52 ነው የሚለው ከ53 ቀጥረዋለሁ። 11 ሰዓት ይሄው ከ53 እለዋለሁ። እዚህ ጋር ወስጄ ከ53 አደርገዋለሁ። ከዛ ሴት ኦኬ እለዋለሁ። ከዛ እዚህ ጋር ኦን የሚለውን ይሄን ስነካው ልክ ይሄን ስነካው እንደዚህ ሙዚቃ ምረጥ ይለኛል ከታች ላይ። ከዛ ልክ ይሄን ሙዚቃ አደርጋለሁ። ከዛ እዚህ ጋር ሰርች ኦን ዩቲዩብ ይላል። ሰርች ኦን ዩቲዩብ የምለውን ነካውና ከዛ እዚህ ጋር የምፈልገው ሙዚቃ ወይም መዝሙር ወይም የፈለኩትም አለ። ለምሳሌ እኔ ቴዲ አፍሮ ብዬ ሰርች ሳረግ በፍጥነት ነው የሚያመጣላችሁ። ይሄው ልክ እንደዚህ አመጣልን ማለት ነው። ከዛ የፈለግነውን እንመርጣለን። ለምሳሌ እኔ ይሄን መረጥኩና እዚህ ጋር ኦን የምትለዋን እነካታለሁ። ይሄው ኦን የሚለውን ነካውት። አሁን እናያለን ከ53 ሲል በእርግጠኝነት ተወዱታላችሁ ብዬ አስባለሁ። እያያችሁት ነው መጣልኝ። አሁን በአጋጣሚ አጥፍቼው ነው። ይሄው አፕሊኬሽኑ ልክ እንደዚህ ይሰራልናል ማለት ነው። በጣም ነው የወደድኩት። ልክ መጥሪያችንን የአላርማችንን ወደ ሙዚቃ መቀየር ያው ደስ የሚል ነገር ነው። እሱን ዳውንሎድ አድርጉና ተጠቀሙ። ፕሌይ ስቶር ጋር እንደነገርኳችሁ ፕሌይ ስቶር ጋር የማይሰራላችሁ ከታች ከዲስክሪፕሽን ከሌላ ቦታ አለላችሁ። ከሁሉም ቦታ ዳውንሎድ ማድረግ ትችላላችሁ። ከዚህ በኋላ ከክፉ ነገር ሁሉ ይጠብቃችሁ። ነገ በጥሩ ጊዜ እስከምንገናኝ መልካም ጊዜ። ከክፉ ነገር ሁሉ ይጠብቃችሁ። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አትርሱ። 5000 ሰብስክራይበር ደርሷል። ደስ ይላል። አመሰግናለሁ። መልካም ጊዜ